በቅድሚያም አርስተ ዜና የኢትዮጵያ ነገረ መለኮት ድኅረ ምረቃ ትምህርት ቤት ኤገስት ሐምሌ 16 ባለፈው ቅዳሜ 61 ተማሪዎችን በሁለተኛ ድግሪ አስመረቀ የፎንቆ ቃለ ህይወት የካሌ መዘምራን ህብረት አባላትና መሪዎች ሐምሌ 23 ቀን 2015 ዓ.ም. የወራቤ ቃለ ህይወት ቤተክርስቲያንን መጎብኘታቸው ተገለጸ በኢትዮጵያ ወንጌላዊት መካነ ኢየሱስ የደቡብ ምዕራብ አካባቢ የልማትና ማህበራዊ አገልግሎት ኮሚሽን ዓመታዊ የክላስተር ስብሰባውን በስኬት አጠናቀቀ በታይዋን ከቻይና ጋር የጦርነት ስጋት በነገሰበት በዚህ ወቅት 40 ሺህ የመነቃቂያ የጸሎት ቡድኖች መደራጀታቸው ተዘገበ ሰላም ጤና ይስጥልን ውድ ተመልካቾቻችን ይህ በየሳምንቱ የሚቀርብላችሁ ዜና ህይወት ነው ከዜና ህይወት ጋር አብሬያችሁ መቆየው እኔ ጽጌሬዳ አለሙ ነኝ ከመላው የስቱዲዮ ባለሙያዎች ጋር በቅድሚያም የቤተ ክርስቲያን ዜናዎችን ይዤ ይቀርባለሁ የኢትዮጵያ ነገረ መለኮት ድረ ምረቃ ትምህርት ቤት ኤገስት ሐምሌ 16 ባለፈው ቅዳሜ 61 ተማሪዎችን በሁለተኛ ድግሪ አስመረቀ ሪፖርተራችን አልፋ ጸጋዬ እንደሚከተለው ታቀርበዋለች ትምህርት ቤቱ ለ23 ኛ ዙር ያስመረቃቸው እነዚህ ተማሪዎች በአምስት የተለያዩ የትምህርት መስኮች ማለትም በመጽሐፍ ና ነገረ መለኮታዊ ጥናት በአመራርና አስተዳደር በልማት በመጽሐፍ ቅዱሳዊና ነገረ መለኮታዊ ጥናት ከፍተኛ ዲፕሎማ ና በነገረ መለኮት ለሁለተኛ ዲግሪ የሚያበቃውን አስፈላጊ ስልጠና ወስደው ያጠናቀቁ ናቸው እነዚህ ስልስ አንድ አዲስ ተመራቂዎች ወደ ትምህርት ቤቱ የተማሪዎች ማህበር ሲካተቱ ኤገስት በ26 አመታት የአገልግሎት ቆይታ ውስጥ ያስተማራቸውን አጠቃላይ ተማሪዎች ቁጥር ወደ 819 ከፍ እንደሚያደርጉት ታውቋል ከዚህ ጋር ተያይዞም ትምህርት ቤቱ በቀጣ በሚቀጣዩ አመት በስድስት የትምህርት መስኮች አዲስ አመልካች ተማሪዎችን ተቀብሎ ለማስተማር ዝግጅቱን ማጠናቀቁ ታውቋል በምረቃ ለተመራቂ ተማሪዎች መልእክት ያስተላለፉት የትምህርት ቤቱ አመራሮች ተመራቂዎቹ ተግዳሮቶችን በመጋፈጥ በአስቸጋሪ ሁኔታዎች ውስጥ ቢሆን እንኳን ጌታን እንዲያገለግሉት አሳስበዋል የኤገስ ቴቦርድ ሰብሳቢ የሆኑት ፕሮፌሰር ተከተል ዮሐንስ ትምህርት ቤቱ የጥራት ደረጃውን የጠበቀ ትምህርት በመስጠት ማህበረሰቡንና መላውን አገሪቱን ብሎም ከዚያም ባሻገር ሊያገለግሉ የሚችሉ አውዳዊና ተመራማሪ ትውልድን በማፍራት ላይ እንደሚገኝ ገልጿል የኤገስት ዳይሬክተር የሆኑት ሬቨረንድ ምስጋናው ማቴዎስ በበኩላቸው በተመራቂዎቹ ስኬት መደሰታቸውን አስታውቀዋል ዳይሬክተሩም አያይዘው የትምህርት ቤቱ አበይት የትምህርት የትኩረት አቅጣጫዎች ማስተማር ጥናት ምርምር እንዲሁም ማህበረሰባዊ ተሳትፎ መሆናቸውን ተናግረዋል በእለቱ የኢትዮጵያ ቃልዮት ቤተ ክርስቲያን የሴቶች አገልግሎ ክፍል አስተባባሪ የሆኑት ወይዘሮ ከበቡሽ አጤቦ ና ሁለት ሴት ልጆቻቸው ሁለተኛ ድግሪያቸውን በአንዲት እለት በአንድ መድረክ ላይ ተቀብለዋል ወይዘሮ ከበቡሽ ና ልጆቻቸው ሙላቱ ዮሀንስ ኤርጊቾ እና መታሰቢያ ዮሀንስ ኤርጊቾ ከእናታቸው ጋር በኤገስት የምረቃ ስነ ስርአት ላይ ደምቀው መዋላቸው የብዙዎችን ትኩረት የሳበ አግራሞትን የጫረ ነበር የዝግጅቱ ክፍላችን ይህንን ቤተሰብ ጨምሮ መላውን ተመራቂዎች እንኳን ደስ አላችሁ ይላል መረጃውን ያገኘ ነው ከኢትዮጵያ ነገረ መለኮት ድህረ ምረቃ ትምህርት ቤት ኤገስት ድረ ገጽ ነው የፎንቆ ቃለ ህይወት የካሌብ ህብረት መዘምራን አባላትና መሪዎች ሐምሌ 23 ቀን 2015 ዓ.ም. የወራቤ ቃለ ህይወት ቤተክርስቲያንን መጎብኝታቸው ተገለጸ። ሪፖርተራችን ዮናታን አብርሃም እንደሚከተለው ያቀርበዋል። ከመዘምራን ህብረቱ አባላት ጋር መጋቢ ጌታቸው ሄማድና ከአባቶች ጽፈት ቤት ከተወከሉት አቶ አወል ሽፋ ወደ ስልት ወራቤ ከተማ አብሮ በመጓዝ በዚያ የሚገኙ ወገኖችን በእግዚአብሔር ቃልና በምክር አበረታተዋል። ሁለት በወራቢያ ጥቢያ በተካሄደው በመደበኛው አምልኮ ክፍለ ጊዜ የፎንቆ ካሌብ ህብረት መዘምራን ህብረት አባላት እግዚአብሔር ህዝቡን በማጽናናት በመደገፍና በመምከር የመከራ ወራትን የሚያሻግር ድንቅ አምላክ መሆኑን የሚያውጁ መልክቶች ያሏቸውን ዝማሪዎች ለታዳሚው አስደምጠዋል በዕለቱ የህብረት መዘመራኑ በራሳቸው ተነሳሽነት ገንዘብ በማዋጣት የገዟቸውን ሀያ ወንበሮች ለወራቢ አጥቢያ ቤተ ክርስቲያን በስጠታ ካበረከቱ በኋላ በመጪዎቹ ጊዜያትም መሰል ድጋፎችን ለማስቀጠል አቅማቸው በፈቀደ መጠን ጥረት እንደሚያደርጉ ቃል ገብተዋል የእግዚአብሔር ቃል መልእክትም ከዚሁ ጋር ተያይዞ የቀረበ ሲሆን እግዚአብሔር ከተቀደሰው ማድሪያውን ለቃል ኪዳኑ ህዝብ ተነስቷል በሚል ርዕስ መጋቢ ጌታቸው ሄማዴ በትንብ ዘካርያስ ምዕራፍ 2 ከቁጥር 1 እስከ 13 ያለውን ክፍል ለጉባኤው በማካፈል የወገኖችን ልብ የሚደግፍ ቃል አካፍለዋል በዕለቱ በስልጤ ዞን የምስራችን ወንጌል በማወጅ ቤተ ክርስቲያናትን ለመትከል በጸሎትና በተግባራዊ እንቅስቃሴ ጭምር ዓመታትን የፈጀ ከፍተኛ ዋጋ መከፈሉን አገልጋዮቹ አስታውሰዋል ከስብከተ ወንጌሉ መጠናቀቅ በኋላ ለጉባኤው መልእክት ያስተላለፉት አቶ አወል ሽፋ ጸሎት በማድረግ ጉባኤውን ባርከዋል ከሁለተኛው ክፍለ ጊዜ በኋላም የወራቤ ቃለ ቤታ ጥቢያና የልዩ ህብረቱ ሰብሳቢ የሆኑት አቶ እያሱ ከርገባ ከዚህ ቀደምም ወንጌልን አብሮ በመስራት ሁለንተናዊ ድጋፍ ሲያደርጉላቸው እንደነበር በማስታወስ ለጉብኝት ወደ እነርሱ የመጡትን የፎንቆ ቃለ ህይወት የካሌብ መዘመራን ህብረት አባላትን መሪዎች ባርከዋል በመጨረሻ አቶ እያሱና የወራቢያ ጥበቅ ቃለ ህይወት ምክትል ሰብሳቢ የሆነት አቶ ደሳለኝ ለእንግዶቹ የፎንቆ አገልጋዮችና መሪዎች የባርኮት ጸሎት ካደረጉ በኋላ መርሃ ግብሩ በዚሁ ተቋጭቷል በኢትዮጵያ ወንጌላዊት መካነ ኢየሱስ በደቡብ ምዕራብ አካባቢ የልማትና ማህበራዊ አገልግሎት ኮሚሽን ዓመታዊ የክላስተር ስብሰባውን በስኬት አጠናቀቀ ከወንጌላዊት መካነ ኢየሱስ ቤተ ክርስቲያን የፌስቡክ ገጽ ላይ ያገኘነው መረጃ እንደሚያስረዳው ከሐምሌ 19 እስከ 21 ቀን 2015 ዓ ም በጅማ ከተማ ሴንትራል ሆቴል በተካሄደ ይኸው የክላስተር ስብሰባ በውጤታማ ምክክርና መግባባት የታጀበ እንደነበረ ታውቋል ወደ ህይወት ቲቪ ተመልካቾች አሁን ደግሞ ወደ አገኘናቸው ወደ ውጭ አገራ ዜናዎች አልፋለሁ በታይዋን ከቻይና ጋር የጦርነት ስጋት በነገሰበት በዚህ ወቅት 40 ሺህ የመነቃቃት የጸሎት ብድኖች መደራጀታቸው ተዘገበ ሪፖርተራችን አሸናፊው ወልደ ዮሐንስ እንደሚከተል ያቀርበዋል። ክሪስቲያን ሄድ ሳይንስ ዶት ኮም እንደዘገበው የቻይናና የታይዋን የፖለቲካ ትኩሳት ከምንጊዜውን በበለጠ ጨምሯል ቻይና ታይዋንን የግዛቷ አንድ አካል አድርጋ የምትመለከት ሲሆን ታይዋን በበኩላ ራሷን እንደ አንዲት ለዋላዊት ሀገር ትቆጥራለች ይላል ዘገባው ታዲያ በሁለቱ ወገኖች መካከል ላለው ውጥረት መባባስ ደግሞም የምዕራቡ ዓለም በተለይም ደግሞም ሌላ እያሉ አሜሪካ የምትጫወተው አሉታዊ ሚና ከፍተኛ ነው ተብሏል ታይዋን ኮሚኒስት ቻይና ያለማንነቴ ማንነት ሰታ የጭቆናና የአፈና ቀንበር ልትጭንብኝ ትፈልጋለች ብላ ስትከስ ቻይና በበኩላ ታይዋን ከእኔ የተለየ ማንነት የላትም ስለዚህ የህጋዊ ግዛቴ አንዱ አካል ናት በማለት ክሱን መሰረተ ቢስ አድርጋ ታጣጥለዋለች ታዲያ በዚህ ሁሉ ማባሪያ የሌለው የፖለቲካ ዙሪትና የጦርነት ስጋት ማንዣበብን ተከትሎ ከወደ ታይዋን አንድ መልካም ዜና ተሰምቷል ይኸውም ቁጥራቸው 4ሺህ የሚሆን የጸሎት ቡድኖች በመላ ሀገሪቱ የመደራጀታቸው ጉዳይ ነው እነዚህ የጸሎት ቡድኖች በጋራ መጽሐፍ ቅዱስን እያጠኑ ስለ ሁለቱ ወገኖች የከረረና የመረረ ጠብ መርገብ ይጸልያሉ ከዚህ በተጨማሪ እግዚአብሔር በመላው ታይዋን መንፈሳዊ መነቃቃትን እንዲያመጣም ይማለዳሉ። እንደ ክርስቲያን ሄድ ሳይንስ ዶት ኮም ዘገባ በታይዋን እነዚህን የጸሎት ቡድኖች የሚቀላቀሉ ሰዎች ቁጥር ከጊዜ ወደ ጊዜ በማሻቀብብ ላይ ይገኛል ባለፈው ሰኞ በናይጄሪያ ቤኑ ግዛት አሸባሪዎች 37 ክርስቲያኖችን መግደላቸው ተነገረ ሪፖርተራችን ዳዊት ጃራ እንደሚከተለው ያቀርበዋል የሞርኒንግ ስታር ኒውስ ሪፖርተር ከአቡጃ እንደዘገበው አርብቶ አደሮቹ የፉላኒ ጎሳዎች ከሌሎች ጽንፈኞች ጋር በመቀናጀት ጥቃት መሰንዘር የጀመሩት ባለፈው ነበር ተብሏል አሸባሪዎቹ በበርካታ ሞተር ብስክሌቶች በመጓጓዝ የክርስቲያኖች መናሪያ ወደሆኑት ወደ ኢግባ ኢኪዮር ና ቴባካ መንደሮች በመዝለቅ በወረራ መልክ መጠነ ሰፊ የሆነ ጥቃት ሰንዝረዋል ተብሏል በተንቀሳቃሽ ስልኩ ለሞርኒንግ ስታር ኒውስ መረጃ ሲያቀበለ የነበረ አንድ ክርስቲያን ወንድም እንደተናገረው አብዛኞቹ ክርስቲያኖች የተገደሉት በውኩም መንደር ውስጥ እንደነበር በአይንማኝነት መስክሯል ከዚህ በተጨማሪ የዛኪ አኩፓ ና መንደሮች ነዋሪዎችም የዚሁ ጥቃት ሰለባ መሆናቸው ታውቋል የእነዚህ ሁሉ አካባቢዎች የሃይማኖት መማከርት ጉባኤ አባላት እንደተናገሩት በናይጄሪያ ተመሳሳይ ጥቃቶች አድማሳቸውን በማስፋት ከፍተኛ ስጋት እየሆኑ መምጣታቸውን ተናግሯል። እነዚህ ጽንፈኞች ክርስቲያኖችን ከመግደል ባለፈ በቤተ ክርስቲያን እንዲሁም የአማኞች ቋሚና ተንቀሳቃሽ ንብረቶች ሁሉ እንደሚያቃጥሉ ታውቋል በቅርቡ የተደረጉ ጥናቶች እንደሚያመለክቱት የአሸባሪዎቹ ዓላማ ክርስቲያኖች መልሰው እንዳይደራጁ ና እንዳያገግሙ ተስፋ ማስቆረጥ ነው ተብሏል በዚህኛው ዙር ከፍተኛ ጥቃት የተፈጸመባቸው አብዛኞቹ አካባቢዎች በናይጄሪያ ወንጌላዊን አማኞች ስር የታቀፈችውን ዩኒቨርሳል ሪፎርምድ ክርስቲያን ቸርች ጨምሮ ውስን የካቶሊክ ቤተክርስቲያናትን ምዕመናን እንደሚገኙበት ታውቋል እያዘናጉ ክርስቲያኖችን በወረራ መልክ በማደን ጀምላ ግድያ የሚያደርጉት የእነዚህ አሸባሪዎች እንቆቅልሽ መቼ እንደሚፈታ ማወቅ ቀርቶ መተንበይ እንኳን አይቻልም ሲል ዘገባውን ያስነበበን ሞርኒንግ ስታር ኒውስ ነው ወደ ህይወት ቲቪ ተመልካቾች ዛሬ ደግሞ ትንግርታዊ ዜናዎቻችን መካከል ከቴክኖሎጂ ልህቀት ጋር ያተኮረ ይሆናል አሌክስ ስፓርክስ አንድ እጅ ብቻ ይዞ የተወለደ አካል ጉደተኛ ሲሆን ከሳምንት በፊት ሰባተኛ ዓመት የልደት በዓሉን አክብሯል ወላጅ አባቱ ሮቢን ደግሞ ገና ወደ ጉልምስና እድሜ በመንደርደር ላይ የሚገኝ የ31 ዓመት ወጣት ነው በተፈጥሮ አንድ እጅ ብቻ ያለው ልጅ በመውለዱ ከእስከ የማይባል ዋጋ ከፍሏል አሌክስ ስፓርከስ እንደ ሌሎች የእድሜ እኩዮቹ በሁለት እጆቹ ያሻውን ማድረግ ባለመቻሉ ወላጅ አባት ውስጥ ውስጡን ሲብከነከን ኖራል በተለይም ደግሞ ልጁ ቀኝ እጁ አልባ ሆኖ መወለዱ የማይሽር የልብ ቁስልና የስነ ልቦና ጫና ፈጥሮበታል የኋላ ኋላ ግን አባትና ልጅ አንድ ዜና ሰሙ መቀመጫውን በብሪስቶል ከተማ ያደረገ አንድ የሮቦት አምራች ካምፓኒ ሰው ሰራሽ እጅ በልጁ አካል ላይ በመግጠም ባለሁለት እጅ ሊያደርገው እንደሚችል ሲሰሙ አላመኑም ሚስተር ሮቢን እና የ33 ዓመቷ ባለቤቱ ዲዮኒ ወደዚያ ለማምራት ወሰኑ ወስነውም አልቀሩም በማግስቱም ባለ አንድ እጅ ልጃቸውን ይዘው ወደ ካምፓኒው ቅጥር ግቢ ዘለቁ የካምፓኒው ባለቤቶችም ያንን ሰው ሰራሽ ሮቦት እጅ አምጥተው በአሌክስ ስፓርክስ ጉንድሽ እጅ ላይ ሲገጥሙት ልክክ ብሎ እንደ ሰምና ወርቅ ተዋደደ የልጁ ወላጆች በደስታ ፈንጥዘው ሳያበቁ አንድ ነገር አስታወሰው የፊታቸው ሳቅ ወዲያውኑ ከሰመ የልባቸውም ደስታ ከመቅጽበትም ከሰመ ለምን ቢሉ የዚህ ሮቦት እጅ ዋጋ በእነርሱ የኢኮኖሚ አቅም የሚቀመስ አልነበረም 13000 ዩሮ ወይም 785000 የኢትዮጵያ ብር ገደማ የሚያወጣዎች እጅ 3 ቴክኖሎጂ የተገጠመለትና የኤሌክትሪክ ሲግናሎችን ወደ እንቅስቃሴ የሚቀይር ነው ስለዚህም እነዚህ አቅመ ደካማ ጥንዶች ወዲያውኑ ወደ ማህበራዊ ሚዲያ በመምጣት ለልጃቸው ገንዘብ ማሰባሰብ እንቅስቃሴ ለማድረግ ወሰኑ በዚህ መካከል ግን አንድ ነገር የማይታመድ ነገር ተከሰተ የ55 ዓመቱ ጀምስ አንደርሰን ይህንን ታሪክ እንደሰሙ ልባቸው ክፉኛ በሐዘን ተነካ እኝ ሰው የበጎ ፈቃደኛ የአረጋውያንና የአካል ጉዳተኞች መርጃ ማዕከል የመሰረቱ በጎ አድራጊ ነበሩ ወዲያውም ሁለቱንም ወላጆች በማስጠራት የ13000 ሮ ወይም የ785000 ብር እዳቸውን እንዲሁ በነፃ መዘጋቱን አበሰሯቸው ይህንን የሰሙት ወላጆች ሀዘናቸውን ወደ ደስታ ትካዚያቸውንም ወደ ፈንጠዝያ ተቀየረ ዛሬ አሌክሲስ ፓርከስ ባለ ሁለት እጆች ሆኖ አሳ ያጠምዳል፣ የጫማ ክሮችን ያስራል ይፈታል ተንቀሳቃሽ ስልኩን በአግባቡ ይጠቀማል አልጋሁን ያነጥፋል የቤቱንና የግል ንጽህናውን በሚገባ ይጠብቃል ጎበዝ ቴክኖሎጂ እንዲህ ለመልካም ነገር ሲውል እንዴት ያስደስታል ሚስተር ጀምስ አንደርሰን ለመሰሉ በጎ ሰዎችም ጤናና እና የዝግጅት ክፍላችን መልክት ነው ወደ ህይወት ቲቪ ተመልካቾች እስካሁን አብራችሁን ስለነበራችሁ እጅግ አድርገን መሰግናለን ማንኛውም የዜና ጥቆማ ካላችሁ ከስር በምትመለከቱ ስልክ ቁጥር ልታደርሱን ትችላላችሁ የሳምንት ሰው